እንኳን አደረሰን የነጻነት ቀን አፍሪካን የአፍሪካ ነጻነት ቀን ወይ አፍሪካ ሊበሬሽን ዴይ ሰዋት አሜዚንግ በእውነት ምን ኮራበት ለታገሉት እነዛ ተላላቅ የአፍሪካ ልጆች ምስጋና ይገባቸዋል እንኳንም ከአፍሪካ ተወለድኩ ደስ ይለኛል በሚኪላ ሮም ላይ 1960 ሲያሸንፍ ለአሁን በባዶ እግር ጥቁር አፍሪካዊ መላው አፍሪካ ተነቃነቀ ስፖርቱን አሸንፈ ገንዘብ ማግኘቱ አይደለም ዋናው ኢምፖርታንቱ እኛ አፍሪካኖች እንችላለን ማድረግ እንችላለን ጀማይካ ራስተፈሪያን እኮ አጼ ኃይለ ሥላሴን እኮ እንዴ ጥቁር ንጉስ አለ ብለው እንጂ እሳቸው እኮ መላእክት ናቸው ብለው አይደለም የተነሱ እኛም ታላቁ ሩጫ ላይ ዌልካም ቱ ዩር ሆም ነው የምንላቸው ካውሮፓም ከኤሻም ከምንም ይምጣ አፍሪካ መናገሻነታችን ያንሰናል እንጂ አይበዛብን ይሄ ነጻነት ቀን ትልቅ በዓላችን ነው ለኛ ለአፍሪካ ነው